ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ሲሆን ከኢየሩሳሌም በስተ ምስራቅ ጥቂት ኪሎ ሜትር ራቅ ብሎ የሚገኝ ተራራ ነው። በብሉይ ኪዳን ዘመን ዳዊት ከአቤሴሎም በሸሸ ጊዜ የደብረ ዘይትን አቀበት እንደወጣ እናነባለን። ዘሩባቤል ከሠራው ቤተ መቅደስ አደባባይ ደብረ ዘይት 75 ሜትር ገደማ ከፍ ብሎ ይገኛል። ቤተፋጌና ቢታንያ የሚባሉት ታሪካዊ ቦታዎች ከደብረ ዘይት ግርጌ ይገኛሉ። መድኃኒታችን ኢየሱስ ክርስቶስ በሆሳዕና ዕለት ከደብረ ዘይት ወደ ኢየሩሳሌም እንደገባ እናነባለን። ጌታችን የጸለየበት ጌቴሴማኒ የሚባለው ቦታም ከደብረ ዘይት ስር ይገኛል። ጌታችን ወደ ሰማይ ያረገው በደብረ ዘይት ላይ ነው። መድኃኒታችን በደብረ ዘይት ተራራ በዓለም ፍጻሜ ዓለሙን ለማሳለፍ እንደሚመጣ ተተንብዮአል። መድኃኒታችንም ነገረ ምጽአቱን በደብረ ዘይት ተራራ ላይ በሰፊው አስተምሯል። በመሆኑም አምስተኛው የአብይ ጾም ሰንበት የክርስቶስ ነገረ ምጽአት የሚታሰብበት፣ የሚሰበክበት፣ የሚዘመርበት ዕለት ስለሆነ በደብረ ዘይት ተሰይሟል። ስያሜው የቅዱስ ያሬድ ነው። በዚህ ዕለት የሚነበበው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 24 ቁጥር 1 እስከ 36 ነው። መድኃኒታችን ኢየሱስ ክርስቶስ ከመቅደስ ወጥቶ ወደ ደብረ ዘይት በሄደበት ሰዓት ደቀ መዛሙርቱ አጠገቡ ቀርበው ዘሩባቤል ያሳነጸውን የመቅደስ ግንቦች እያሳዩ ሳለ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ከዚህ በኋላ የኢየሩሳሌም መፍረስ የእርሱን ዳግም መምጣት አሳስቶ አምልቶ ከነ ምልክቱ አስተማራቸው። የዓለም መጨረሻ የኢየሱስ ክርስቶስ መምጫ ምልክቶች። ብዙዎች እኔ ክርስቶስ ነኝ እያሉ በክርስቶስም ብዙዎችን ያስታሉ። የጦርነት ወሬ የዓለምን የዜና ጊዜ ያጣብባል። በዓለም ዙሪያም ሰፊ ጦርነት ይደረጋል። የጦርነትን ወሬ ፍጥረት ሁሉ ይሰማ ዘንድ ግድ ነው። ክርስቲያኖች ግን በዚህ ጊዜ የክርስቶስን መምጣት ሊጠብቁ እንጂ ሊደነግጡ አይገባም። ሕዝብ በሕዝብ ላይ፣ መንግሥትም በመንግሥት ላይ ይነሳል። ሕዝብ እርስ በርሱ ይለያያል። አንዱ መንግሥትም ሌላውን መንግሥት ሊያምነው አይችልም። ረሃብ፣ ድርቅ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ መጀመሪያ ናቸው። በዚያም ጊዜ በክርስቶስ የሚያምኑ ሰዎች ለመከራ አልፈው ይሰጣሉ። ስለ ስሙም በአሕዛብ ሁሉ የተጠሉ ይሆናሉ። በዚያም ጊዜ ሰዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ ይጣላሉ። ብዙ ሐሰተኞች ነቢያት፣ መምህራን ይነሳሉ፣ ብዙዎችንም ያስታሉ። ዓመፅ ይበዛል፣ የብዙዎችን ፍቅር ይቀዘቅዛል። በዚያን ጊዜ እስከ መጨረሻው የጸና ብቻ ይድናል፣ ትዕግሥትን ያዘወተረ ይድናል። ለአሕዛብ ሁሉ ምስክር እንዲሆንባቸው
በሰማያዊው ንጉሥ ፊት ያለ ምክንያት ለፍርድ እንዲቆሙ የእግዚአብሔር ሕገ መንግሥት ወንጌል በእስላም ቤት ሳይቀር ለሁሉም ይሰበካል። በዚያን ጊዜ መጨረሻው እየቀረበ ይመጣል። በዚያን ሰዓት በነቢዩ በዳንኤል እንደተባለው የጥፋት ሰው በጽድቅ ስፍራ፣ የርኩሰት ሰው በተቀደሰው ስፍራ ቆሞ ይታያል። ክፉ ዲያብሎስ በሐሳዊ መሲህ አድሮ የተቀደሰውን ያረክሳል፣ የታነጸውን ያፈርሳል። በዚያን ሰዓት በከተማ ያሉት ወደ ተራራዎች ይሸሻሉ። በሰገነት ላይ ያለው ደግሞ ከምድር ቤት ያለውን ይወስድ ሊወርድ አይችልም። በእርሻ ላይ የተሰማራው ገበሬ ወደ ቤቱ ተመልሶ ልብሱን ሊወስድ ጊዜ አያገኝም። በዚያ ወራት ኃጢአትን ለጸነሱ በደለንም ወልደው ለሚያሳድጉ ወዮታ አለባቸው። ሁላችንም ሽሽታችን በክረምት ወይም በሰንበት እንዳይሆን ማለትም ያለ ፍሬ ገና በቅጠል ሳለን እናርፍባታለን ባልናት በዕለተ ሰንበት እንዳይሆን አጥብቀን ልንጸልይ ይገባል። ምክንያቱም በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዓለም መጨረሻ ድረስ ደግሞ የማይሆን ታላቅ መከራ ይሆናልና። ያ የፈተና ጊዜ እግዚአብሔርን ስለሚወዱ ምርጦቹ ባያጠጥሮ ሥጋ የለበሰ ሁሉ በሕይወት ባልተገኘም ነበር። የበለስ ቅጠል መለምለም ማለት የጠፋችው እስራኤል መንግሥት መመስረት፣ መድኃኒታችን መምጣት 11ኛ ምልክት ነው። ከዚህ በኋላ በእግዚአብሔር ዘንድ ቀነ ቀጠሮ የተያዘላት ዓለም ወደ ፍጻሜዋ ታመራለች። ጣዕሟ ለዛዋ ሁሉ ይሟጠጣል። ፍጻሜ ዓለም ይሆናል። ምድር ከመሠረቷ ትናጋለች። ፀሐይ ይጨልማል። ከዋክብትም እንደ ቃሪያ ፍሬ ከሰማይ ይረግፋሉ። በታላላቅ ድንጋዮች የታተሙ መቃብሮች በውስጣቸው የያዟቸውን ሙታን ይሰጣሉ። የሙታን ሥጋ ከረጅም የእንቅልፍ ዓለም ይባንንና ሁሉም በአንድ ቀን ከመቃብር ተወልደው በአንድ ቀን አድገው ወደ ፍርድ አደባባይ ይሰበሰባሉ። ታላቁ ዘንዶ ለብዙዎች ስህተት ምክንያት የሆነው ዲያብሎስ እነ ሰራዊቱ ለዘላለም በማይፈታ በእሳት ሰንሰለት ታስሮ ወደ ገሃነመ እሳት ይጣላል። ፊተኞቹ ሰማይና ምድር ከፍጡራን ፊት እንደ ወረቀት ተጠቅልለው ያልፋሉ። ስፍራም አይገኝላቸውም። ለዘላለምም ያልፋሉ። በበጉ ደም የተዋጁና ሃይማኖታቸውን የጠበቁ ታማኝ የክርስቶስ ልጆች ገናናውንና ታላቁን አምላክ ኢየሱስ ክርስቶስ ሊቀበሉ ታላላቅ ክብር በደመና ወደ ሰማይ ይነጠቃሉ። የአብ ልጅ የድንግል ማርያም ልጅ የባሕሪ አምላክ ኢየሱስ ክርስቶስም በታላቅና እጅግ አስፈሪ በሆነ መለኮታዊ ግርማ የብዙ በሚሆኑ እልፍ አእላፋት ቅዱሳን መላእክት ታጅቦ ይመጣል። ያን ጊዜ በፊቱ ችሎ የሚቆም ማን ይሆን? አመጣጡም እንደ ቀድሞ ከሐና ወደ ቀያፋ፣ ከዚያም ወደ ጲላጦስ አደባባይ እያንገላቱ ሲወስዱት ዝም እንዳለ እዚህ አይነት አመጣጥ አይደለም። የሚመጣው በሚያስፈራና በሚያስደነግጥ መለኮታዊ ግርማና ክብር ነው።
መጥቶም ዝም አይልም። እሳት በፊቱ ይነዳል። አጣንን ከፊቱ ጠራርጎ ወደ ገሃነም እሳት የሚጨምር ጥቅል አውሎ ነፋስም አለ። እረኛ በጎቹን ከፍየሎቹ እንደሚለይ ጻድቃንን በቀኙ አጣንን በግራው ለይቶ ያቆማቸዋል። በቀኙ ያሉትን እናንተ የአባቴ ቡርካን ወደ እኔኑ ወደ አባታችሁ መንግሥተ ሰማያት ግቡ ብሎ ለዘላለም ሕይወት ይጠራቸዋል። በግራው ያሉትን ደግሞ እጅግ በሚያስፈራና በሚያስደነግጥ የቁጣ ቃል እናንተ ርጉማን ለሰይጣንና ለመላእክት ወደ ተዘጋጀው ወደ ዘላለም እሳት ከእኔ ሂዱ ይላቸዋል። ኢየሩሳሌም ሰማያዊት ለባሏ እንደተሸለመች ሙሽራ ተዘጋጅታ ከእግዚአብሔር ዘንድ ትወርዳለች፣ ማለትም ለምእመናን ትሰጣለች። ምእመናንም ርስት መንግሥተ ሰማያትን ይወርሳሉ። ብርሃን ለብሰው ብርሃን ተጎናጽፈው ለዘላለም በደስታ ይኖራሉ። ኦርቶዶክሳውያን ነቢዩ ኤርምያስ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ በማለት እንደተናገረው በቀደመችው በመልካሚቱ የሕይወትና የጽድቅ መንገድ በቅድስት ኦርቶዶክሳዊ ተዋህዶ እምነታችን እስከ መጨረሻው ድረስ ጸንተን ልንኖር ይገባል። እንግዲህ እኛን በቀድሞ ያቆመን ዘንድ የአባቴ ቡርካን ኑ ወደ ጌታችሁ ደስታ ግቡ የሚለው የሕይወት ቃሉን ያሰማን ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ስለ እናቱ ቅድስት ድንግል ማርያም እመቤታችን ብሎ ልጇ መድኃኔዓለም በዚያ የሚያስፈራ ቀን ይራራልን። በዕለተ ዓርብ የፈሰሰው ክቡር ደሙ ከትንሣኤ ዘጉባኤ ክብር የሚለየንን ነውራችንን ይሸፍንልን። አሜን። ይሳምን ሰው ይበላል።